በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከእድሜያችን ይህንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ጴጥሮስ ወጳውሎስ ዓመታዊ ክብረ በዓል እና ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወርሃዊ ክብረ በዓል በሰላም በጤና ደረሰን አደረሳችሁ። እንደዚሁም በሐምሌ 5 ተዘክሮ ለሚሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ሁላችንም አደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይህንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም ጠይቅብላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምዕመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንኪዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ፣ እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀረ ስላለ ነው እና ሁለተኛ የላኩት አጠር አድርጌ ያቀርበዋለሁ። ይህንን ደግሞ የአቡነ አረጋዊን ታምር ለመናገር ነው እና በጣም አይኔን በጣም በቃ እንዴት ብዬ ልንገር፣ ይወጋኛል። አይን እንትን ውስጥ ይወጋኛል። በቃ
ምንም አይገኝም ይወጋኛል። ከዛ በኋላ ምን አልኩኝ በሞት አኪም ቤት የሚባል አልሄድም። በቃ አኪም ቤት የሚባል አልሄድም። አምላኬን አንዴ አምኜዋለሁ። የፈለገውን ያርግ። የሰራትን ሰውነት እሱ ነው ማበላሸት የሚችለው፣ እሱ ነው መስራት የሚችለው፣ እሱ ነው መግደል የሚችለው ብዬ በቃ ቁጭ አልኩኝ። በያመመኝ ስራ ሰራለው እንትርላለው። ከዛ ግራ ሲገባ አንድ ልጅ ጸበል አምጥታልኛለች ከኢትዮጵያ ትንጥዬ። በቃ እንዴት ብዬ ልንገራችሁ፣ በማንኪያ የምትሆን የአቡነ አረጋዊ ነው ብላ አላው ላይ ጽፋ እምነትም እሱንም አርጋ ሰጠች። ከዛ በኋላ አቡነ አረጋዊ እንግዲህ እርሶ መድኃኒቱ ነኝ፣ እርሶ ከአይኔ ላይ እንደዚህ የሚወጋኝን አጋንንት ከላይ ላይ አንሱልኝ ብዬ ነው ያንን ጸበል እምነት ቅድሚያ እንትን ገዛው እንጂ ተሳስቼ ነው። ጠብታ የአይን ድርቀት ተብዬ እሱን ገዛው። ምንም ባረግበት እንዴ ቆይ የአቡነ አረጋዊንም ጸበል እሱ ነው ጠብታ የሚሆነኝ ብዬ እሱን 3 ቀን ተከታታይ ያረኩበት። ጥፍት ነው ያለው። ጠላታችሁ ጥፍት ይበል። እውነቴን ነው የምለው፣ ጠላታችን አጋንንት ነው እና ጥፍት ይበልልን። እውነቴን ነው የምነግራችሁ፣ ጠፋ። እግዚአብሔር ይመስገን፣ አሁን ይኸው ደህና ነኝ። እግሬ ነበር፣ እሱንም ደግሞ በቅዱስ ሚካኤል እግዚአብሔር ይመስገን አሁን ደህና ነው ያለሁት። ለዛ ነው የተመለስኩብህ ወንድሜ። የአቡነ አረጋዊንንም የቅዱስ ሚካኤልን የቅዱስ ጊዮርጊስን አንድ ላይ አድርገህ አቅርብልኝ። በጣም አመሰግናለሁ። በጣም አከብረሃለሁ። እውነቴን ነው። ኑርልን። እንዳንተ አይነት ይብዙልን። መዳኛችንን የሚሰብኩንን ይብዙልን። አባቶች ይብዙልን። በንጹህ ልቦና በእግዚአብሔር ፍራቻ የሚሰብኩንን አባቶች እግዚአብሔር ያብዛልን። ኑርልን ወንድማችን፣ ለልጆች ኑርላቸው። ልጆችን ትልቅ ደረጃ ያድርስልህ። እውነቴን ነው የምልህ በጣም እግዚአብሔር በእግዚአብሔር ቤት ያስወጣብህ። በእግዚአብሔር ቤት ነው ያሳደግካቸው። በእግዚአብሔር ቤት ያኑርልህ። ሰላም ሁኑልኝ። ሰላም ደሩ። ለዛ ነው የተመለስኩት። በስመ አብ ስብሐት ለእግዚአብሔር ወላዲቶ ድንግል እና ድምፄን ትንሽ ስለሚዘጋኝ ነው ይቅርታ። ሰላም ደሩ። ሰላም ዋሉ። በያላችሁበት ቅዱስ ጊዮርጊስ፣ ቅዱስ ሚካኤል፣ እመቤቴ ማርያም፣ መድኃኔ ዓለም አቡነ አረጋዊ ይከተላችሁ፣ ይከተለን። ሰላም ደሩ። ሰላም ዋሉ። ሰላም ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ ሪከርድ እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም ሼር ላይክ በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ከዚህ በመቀጠል ስንክሳር ዘሐምሌ 5 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 5 በዚህ ቀን የክብሯን የአብይት አባቶቻችን ሐዋርያት የጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ነው። ይህ ጴጥሮስ ከቤተ ሳይዳ ነበረ፣ አሳ አጥማጅ ነበረ። ጌታችንም ከተጠመቀባት ዕለት ማግስት አግኝቶ መረጠው። ከእርሱ አስቀድሞም ወንድሙ እንድርያስን አግኝቶ መረጠው። መድኃኒታችንንም እስከ መከራው ጊዜ ሲያገለግለው ኖረ። ፍጹም ሃይማኖትን ለጌታውም ቅንዓትና ፍቅር ነበረው። ስለዚህ በሐዋርያት ሁሉ ላይ አለቃ አድርጎ ሾመው። ጌታችን ሰዎች ማን እንደሆንን ማን እንደሚሉት ስለ እርሱ በጠየቃቸው ጊዜ ለሌሎች ኤርምያስ ይሉሃል ወይም ኤልያስ ወይም ከነቢያት አንዱ ነው ይሉሃል አሉት። ጴጥሮስ ግን የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለ። ጌታችን የሃይማኖትን አለት የቤተ ክርስቲያንንም መሰረት ነህ ብሎ ብፁዕና ሰጠው። የመንግሥተ ሰማያትንም መክፈቻ ቁልፍ ሰጥቻለሁ አለው። አጽናኝ የሆነ የመንፈስ ቅዱስንም ጸጋ ከተቀበለ በኋላ ተናጋሪዎች በሆኑ በዚህ ዓለም ተኩላዎች መካከል ገባ። በውስጣቸውም ክብር ይግባውና በጌታችን በኢየሱስ ክርስቶስም ሰበከ። ቁጥር የሌላቸው ብዙዎች አሕዛብን መልሶ የዋሆች ምእመናንን አደረጋቸው።
ጌታችን የማይቆጠሩ ታላላቅ ድንቆችና ተአምራቶችን በእጆቹ አደረገ። ጥቅም ያላቸው 3 መልእክቶችን ጽፎ ለመመናን ላከላቸው ለማርቆስም ወንጌሉን ተርጉሞ አጽፎታል። ከዚህ በኋላ ወደ ሮሜ ከተማ ገባ። የከተማው መኳንንት ወደሚሰበሰቡበት ወደ ታላቁ የጨዋታ ቦታም ሄዶ በታላቅ ድምጽ እንዲህ ብሎ ተናገረ። የሚራሩ ብፁዓን ናቸው፣ ለራሳቸው ይራሩላቸዋልና። የዚህን ተከታታይ ቃሎች ተናገረ። በዚያን ጊዜ የነበሩ 4 የድንጋይ ምሰሶዎችም በሚያስፈራ ድምጽ አሜን አሉ። የተሰበሰቡትም ይህን ቃል በሰሙ ጊዜ ደነገጡ። ከ7 ዓመት ጀምሮ ሰይጣን ያደረበት አንድ ሰው ነበረ። ከነዚያ ድንጋዮች ቃልን ስለሰማ ያን ጊዜ ጋኔኑ ጣለው፣ ከእርሱም ወጥቶ ሄደ። መኳንንቱም ፈርተዋልና ስለዚህ ነገር እያደነቁ ወደ ቤታቸው ገቡ። ከከተማው መኳንንት ቀውስጦስ የሚባል አንድ ወደ ቤቱ በገባ ጊዜ ስሟ አክሮሲያ ለምትባል ሚስቱ ዓለምን ስለመተው ለድሆችም ስለመራራትና የመሳሰለውን ቃል ጴጥሮስ እንዴት እንዳስተማረ ነገራት። እርሷም በሰማች ጊዜ በልቧ ነቅታ ይህን ነገር መልካምና ድንቅ ነው አለች። ጴጥሮስ ያስተማረውንም ሁሉ ያደርጉ ዘንድ በአንድነት ተስማሙ። ከዚህ በኋላ ገንዘባቸውን ሁሉ ለድሆች ሰጡ። ከዕለት ራት በቀር ምንም አላስቀሩም። ከጥቂት ቀኖች በኋላ ንጉሡ ስለ መንግሥት ሥራ ከእርሱ ጋር ለመማከር በቶሎ እንዲደርስ ወደ እርሱ መልእክት ላከ። ቀውስጦስም ይህን በሰማ ጊዜ ገንዘብ ስላልነበረው ፈርቶ ደነገጠ፣ ተጨነቀም። ምክንያቱም አመካኝቶ ይሰወር ዘንድ ከሚስቱ ጋር ተማከረ። እርሷ ግን ምክንያት አታድርግ፣ ነገር ግን ወደ ንጉሥ ሂድ፣ የጴጥሮስም አምላክ ጎዳናህን ያቅናል አለችው። እርሱም ነገሯን ተቀብሎ ወደ ንጉሥ ሄደ። በመንገድ ከእግዚአብሔር የታዘዘ ብዙ በረከትን አገኘ። ወደ ንጉሥም ደረሰ። ንጉሡም በደስታና በክብር ተቀበለው። ከ3 ዓመት በኋላ ወደ ቤቱ በተመለሰ ጊዜ 2 ልጆቹ የተመረዘ ውሃ ጠጥተው እነሆ ሙተው ነበረ። ሚስቱም ለእርሱ መንገርን ፈራች። ብዙ ምሳሌዎችን ከመሰለችለት በኋላ ነገረችው። በሰማ ጊዜ እጅግ አዝኖ አለቀሰ። ሚስቱም እንዲህ አለችው፣ ጌታዬ ሆይ ልባችን የሚያጽናናበትን እርሱ ያደርጋልና የጴጥሮስን ፈጣሪ እግዚአብሔር እንለምነው። ሊጸልዩም በጀመሩ ጊዜ ቀውስጦስና የአክሮሲያ ሆይ የደቀ መዝሙሬን የጴጥሮስን ቃል ስለሰማችሁና ስለተቀበላችሁት ስለዚህ ልጃችሁን በሕይወታችሁ ሰጣችኋለሁ የሚል ቃልን ከሰማይ ሰሙ። ያን ጊዜ ልጆቻቸው ድነው ተነሱ። ቀውስጦስና ሚስቱም ደስ አላቸው። የተመሰነገነ እግዚአብሔር ይመስገን። አሁንም እሊህም ከሞት የተነሱ ልጆች ለቅዱስ ጴጥሮስ ደቀ መዝሙሮች ሆኑ። የአንዱ ስም ቀለሚንጦስ ነው። እርሱም ቅዱስ ጴጥሮስ ያየውንና ጌታችን በሥጋ ወደ ሰማይ በሚያርግ ጊዜ የገለጠለትን ምስጢር ሁሉ የነገረው ነው። ሰዎች ሊያዩአቸው የማይገባቸውን መጽሐፍትን አስረከበው። ይህንን ቀለሚንጦስ ሊቀ ጵጵስናን ወንድሙን ዲቁና ሾማቸው። ከዚህ በኋላ ዳግመኛም ቅዱስ ጴጥሮስ አምላክን የወለደች ንጽሕት ድንግል እመቤታችን ማርያም ክብሯን በምሳሌ አየ። በቀስተ አምሳል ደመና አይቷልና በላዋም የብርሃን ድንኳን ነበረ። በድንኳኑ ውስጥ አምላክን የወለደች ቅድስት ድንግል ማርያም ተቀምጣለች። በእጆቿም ውስጥ የነበልባል ጦሮችና ሰይፎች የያዙ መላእክትን የመላእክት አለቆች በዙሪያዋ ነበሩ። እንዲህ እያሉ ያመሰግኗት ነበረ። ከእርሷ የድነት ፍሬ የተገኘ የተሰመረች የወይን ተክል አንቺ ነሽ። ማኅፀንሽ የእግዚአብሔር በግ የተሸከመ ንጽሕት አዳራሽ አንቺ ነሽ። ሁለተኛም እንዲህ ይሏት ነበር፣ የብርሃን እናቱ ሆይ፣ የምሕረት መገኛ ሆይ ደስ ይበልሽ፣
የአማልክት አምላክ የፍጥረት ሁሉ ጌታ የሆነ የመድህን ዙፋን ሆይ ደስ ይበልሽ። ክብርና ምስጋና የተመላሽ የፍጥረት ሁሉ እመቤቴ ደስ ይበልሽ። መላእክት ምስጋናዋንና ሰላምታዋን ባደረሱ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለእርሷ ተገልጦ ከእርሷ በቀር ማንም ሊያውቀው የማይቻል ነገር ግን ወዲያውኑ ምድር ተናወጸች። ሊነገር የማይቻል ምስጢርንም ገለጠላት። ከዚህ በኋላ መድኃኒታችን በሀገሩ ሁሉ ቅዱስ ወንጌልን ይሰብክ ዘንድ ጴጥሮስን አዘዘው። ጴጥሮስ ወጥቶ ሄደ። ኢጲስ ወደምትባል የባህር ዳርቻ፣ ልድያ ወደምትባል አገር ደረሰ። በአንዲት ዕለት ለኢዮጴ ሳለ ብርህት ደመና ዞረችው። እነሆም ሰፊ መጋረጃ ወደ እርሱም ወረደች። በውስጧም የእንስሳት የምድረ በዳ አውሬዎችና የሰማይ አእዋፍ አምሳል ነበረ። ጴጥሮስ ሆይ ተነስና አርደህ ብላ የሚል ቃልን ከሰማይ ጠራው። ጴጥሮስ አቤቱ አይገባኝም፣ እርኩስ ነገር አልበላም፣ ወደ አፌም ከቶ አላገባም አለ። ያም ቃል ዳግመኛ ጠራውና እግዚአብሔር ንጹሕ ያደረገውን አንተ እርኩስ ነው አትበላ አለው። ያም ቃል ሶስት ጊዜ መላልሶ እንዲህ ነገረው። በየነገሩም ወደ እርያው ወደ አራዊትና ወደ አዋፍ ስዕሎች ጣት ያመለክተው ነበረ። ከዚህ በኋላ ያቺ መጋረጃ ወደ ሰማይ ተመለሰች። ጴጥሮስ ስላየው ራእይ አደነቀ። ይህም ራእይ ወደ ፈጣሪያቸው እግዚአብሔር የሚመለሱ አሕዛብን ስለ መቀበል እንደሆነ አስተዋለ። ለወንድሞቹ ሐዋርያትም አሕዛብ የእግዚአብሔርን ቃል እንደ ተቀበሉ የመቶ አለቃ ቆርኔሌዎስንም ከወገኖቹ ጋር እንዳጠመቀው ነገራቸው። ከዚህ በኋላ ጴጥሮስ ከዮሐንስ ጋር ጌታችን እንዳዘዛቸው ወደ አንጾኪያ ከተማ ገቡ። የአገሪቱንም ሁኔታ ይጠይቅ ዘንድ ጴጥሮስ ዮሐንስን ላከው። ሰዎችም አግኝቶ ክፉ ነገር ተናገሩት፣ ሊገድሉትም ፈለጉ። እያለቀሱም ተመለሰ፣ ሰውነቱን ተበሳጨች። ጴጥሮስንም አለው፣ አባቶ የእሊህ ጎስቋሎች ክፋታቸው እንዲህ ከሆነ ወደ ነገሥታቱና ወደ መኳንንቱ ገብተን በጌታችን ስም በሰበክን ጊዜ ምን እንሆን ይሆን? እንዴትስ ሃይማኖትን እናስተምራለን? ቅዱስ ጴጥሮስ ወዳጄ ሆይ የሃያውን ቀን መንገድ በአንዲት ሌሊት ያመጣን እርሱ ሥራችንን መልካም ያደረገልንና አትፍራ አትዘን አለው። ከዚህ በኋላ ወደ ከተማ መካከል ገብተው ክብር ይግባውና በጌታችን ስም ሰበኩ። የከተማውም ሰዎችና የጣዖታቱ አገልጋዮች በእነሱ ላይ ተሰበሰቡ። ታላቅ ድብደባንም ደበደቧቸው፣ አጎሳቆሏቸውም። ግማሽ የራስ ጠጉራቸውን ላጭተው ተዘባበቱባቸው፣ አስረው በግንብ ውስጥ ጣሏቸው። ከዚህም በኋላ ተነስተው ይረዳቸው ዘንድ ወደ እግዚአብሔር ጸለዩ። ወዲያውኑም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ኪሩቤልና ሱራፌል እያጀቡት ተገለጠላቸውና እንዲህ አላቸው፣ የመረጥኳችሁ ጴጥሮስና ዮሐንስ ሆይ በዘመኑ ሁሉ እኔ ከእናንተ ጋር እኖራለሁና አትፍሩ አትዘኑም። ለመዘባበቻም በራሳችሁ መካከል ስለ ላጯችሁ አትደነቁ። ይህም መመኪያና ክብርን የክህነትን ሥርዓትና ምልክትንም ይሆናችኋል። ካህን የሚሆን ሁሉ ያለዚህ ምልክት ሥጋዬንና ደሜን ማቀበል አይችልም። ይህ ምልክት እያለው የሚሞት ካህን ኃጢአቱ ይሰረይለታል። ይህን ካላቸው በኋላ ከእርሳቸው ዘንድ በክብር አረገ። ከዚህ በኋላ ጳውሎስ መጥቶ ዮሐንስን ተገናኘው። የዚህ አገር ሰዎች ያደረጉብህ ምንድን ነው አለው። እርሱም ስለ እኔ አታድንቅ፣ የሐዋርያትንም አለቃ በእኔ ላይ ባደረጉት አምሳል አድርገውበታልና አለው። ጳውሎስም አጽናናቸው፣ እንዲህ አላቸው፣ እኔ በጌታችን ፍቃድ ወደ ከተማው ውስጥ ገብቼ እናንተም አስገባችኋለሁ። በዚህ በኋላ ጳውሎስ ሂዶ ምክንያት ፈጠረ። ጣዖታቸውንም እንደሚያመልክ መስሎ ሐዋርያትን እንዲያቀርቡለትና ስለ ሥራቸውም እንዲጠይቃቸው የከተማውን መኳንንት አነጋገራቸው።
መኳንንቱም ወደ ጳውሎስ እንዲያቀርባቸው አዘዙ። ባቀረቡም ጊዜ ጳውሎስ ስለ ስራቸው ጠየቃቸው። እነሱም ድንቆችንና ተአምራቶችን ለማድረግ ለክርስቶስ ደቀ መዝሙርቶች እንደሆኑ ነገሩት። ዳግመኛም እናንተ እንደ እርሱ ማድረግ ትችላላችሁን አላቸው። እነርሱም አዎ በእርሱ ስም ሁሉን ሥራ መሥራት እንችላለን አሉት። ከዚህ በኋላ ከእናቱ ማኅፀን እውር ሆኖ የተወለደውን ዐይኑን አበሩ። የንጉሡን ልጅ ከሞተ በሦስት ወር ሥጋው ከተበላሸ በኋላ ከመቃብር አስነሱት። ንጉሡና የከተማው ሰዎች ሁሉ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ጴጥሮስም ምድሩን ረግጦ ውሃውን አፈለቀ። በአብና በወልድ በመንፈስ ቅዱስ ስም አጠመቋቸው። በቀናች ሃይማኖትም እንዲጸኑ አደረጓቸው። ከዚህ በኋላ በሎዶቅያ ያሉ ምእመናን የቂሳሮስ ባሕር ከወሰኑ አልፎ ብዙ ሰዎችን ከአትክልት ቦታቸው ከከብቶቻቸው ጋር እንዳሰጠማቸው ወደ ቅዱስ ጴጥሮስ ላኩ። ጴጥሮስም ተወዳጅ ዮሐንስ ወደ እነርሱ ላከ። ዮሐንስም ወደ እነርሱ ሲጓዝ በጎዳና በግ አገኘ። በጉንም እንዲህ ብሎ ላከው፣ ወደ ቂሳሮስ ወንዝ ሂድ፣ የክርስቶስ ደቀ መዝሙር ወደ አንተ ልኮኛል። ወደ ቀደሞ ወሰንህ ተመልሰ ትገባ ዘንድ አንተ በእግዚአብሔር ቃል የታሰርክ ነህ ብሎሃል በለው። ያን ጊዜ በጉ ሄዶ እንዳዘዘው አደረገ። ወንዙንም ሸሽቶ ወደ ቦታው ተመለሰ። ቁጥር የሌላቸው ብዙዎች የከተማ ሰዎች ይህን አይተው በጌታ አመኑ። ከዚህ በኋላ ቅዱስ ጴጥሮስ አልፎ ወደ ሮሜ ከተማ ገባ። በዚያም ሥራ መሠሪው ሲሞን ተቃወሞ፣ እርሱም ከአየር ላይ አውርዶ ጥሎ አጠፋው። ይህን ድንቅ ሥራ አይተው ብዙዎች ሕዝቦችም አመኑ። የከተማውም ገዢ የአክርጶስ ቁባቶችም የቅዱስ ጴጥሮስን ትምህርት ተቀበሉ። ሌሎች የከበሩ ብዙዎች ሴቶች ትምህርቱን በመቀበል ከባሎቻቸው ርቀው ንጽሕናቸውን ጠበቁ። ስለዚህ ነገር ቅዱስ ጴጥሮስ ሊገድሉት የሮሜ መኳንን ተማከሩ። የአልታቢዮስ ሚስትም እንዳይገድሉት ከሮሜ ከተማ ወጥቶ እንዲሄድ ወደ ቅዱስ ጴጥሮስ ላከች። ምእመናንም ወንድሞች ውጣ አሉት። እርሱም ቃላቸውን ተቀበለ። ትጥቁንም ለውጦ ከከተማ ወጣ። በሚመጣበትም ጊዜ መስቀል ተሸክሞ ወደ ከተማ ሲገባ ጌታችን አገኘውና አቤቱ ጌታዬ ወዴት ትሄዳለህ አለው። ጌታም ልሰቀል ወደ ሮሜ ከተማ እሄዳለሁ ብሎ መለሰ። ቅዱስ ጴጥሮስ አቤቱ ዳግመኛ ትሰቀላለህን አሉ። ያን ጊዜ ጎልማሳ ሳለህ ወገብህን በገዛ እጅ ታጥቀ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳና ሌላ ያስታጥቀሃል፣ ወደማትወደው ይወስድሃል ያለውን የጌታችን ቃል አሰበ አስተዋለም። ያን ጊዜ ወደ ከተማው ተመልሶ ክብር ይግባውና ከጌታችን ከኢየሱስ ክርስቶስ የሆነውን ለወንድሞቹ ነገራቸው። እነሱም እጅግ አዘኑ። ንጉሥ ኔሮንም ቅዱስ ጴጥሮስን እንዲሰቅሉት አዘዘ። ሲሰቅሉትም ባዩት ጊዜ ወታደሮችን እንዲህ ብሎ ለመናቸው፣ የክብር ጌታችን ጌታ ኢየሱስ ክርስቶስ ወደ ላይ ሆኖ ስለ ተሰቀለ እኔ ቁልቁል ልሰቀል ይገባኛል። ወዲያውኑም እንደነገራቸው ሰቀሉት። ተሰቅሎ ሰላም ለምእመናን የሕይወትን ቃል አስተማራቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በቅዱስ ጴጥሮስ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ያለ ሐሰት በዚች ቀን ዳግመኛም ልሳነ እረፍት፣ የክርስቶስ አንደበት፣ የእውቀት አዘቅት፣ የቤተ ክርስቲያን መብራት፣ የቅዱስ ሐዋርያ ጳውሎስ የሰማዕትነቱ መታሰቢያ ነው። እንደ ስሙ ትርጓሜ መሪ አመስጋኝ ወደብ ጸጥታ ነው። ይህ ጳውሎስ አስቀድሞ በክርስቶስ ያመኑትን የሚያሳድድ ነበረ። እርሱም ከብንያም ወገን የፋሪሳዊ ልጅ ወላጆች ሳውል ብለው ስም አወጡለት።
ትርጓሚውም ስጦታ ማለት ነው። ቁመቱ ቀጥ ያለ፣ መልኩ ያማረ፣ ፊቱ ብሩህ፣ ቅላቱ እንደ ሮማን ቅርፍት ደበብ ያለ፣ አይኑም የተኳለ የሚመስል፣ አፍንጫውም ቀይ ያለ ሸንጎበታም ጉንጭ እንደ ጽጌረዳ ነበረ። እርሱም ሕግ ኦሪትን አዋቂ ነበረ። ለሕግም ቀናተኛ ሆኖ ምእመናንን አሳዳጅ ነበረ። ወደ ሊቀ ካህናቱም ሄዶ በመንገድ የሚያገኘውን ሰው ቢኖር ወንዶችንና ሴቶችን እንደ ታሰሩ ወደ ኢየሩሳሌም ይመልሳቸው ዘንድ ለደማስቆ ከተማና ለምኩራቦች የፈቃድ ደብዳቤ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ ድንገት ከሰማይ መብረቅ ብልጭታ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ የሚልን ቃልን ሰማ። ሳውልም አቤቱ አንተ ማነህ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። በሾላው ብረት ላይ ብትረግጥ አንተን ይጎዳሃል አለው። የተንቀጠቀጠም አደነቀ። አቤቱ ምን እንዳደርግ ትሻለህ አለው። ጌታም ተነስና ወደ ከተማ ግባ፣ ልታደርገው የሚገባህን ከዚያ ይነግሩሃል አለው። ከእርሱ ጋር ቆመው የነበሩ ሰዎች ንግግሩን ይሰሙ ነበረ፣ ነገር ግን የሚያዩት አልነበረም። ሳውልም ከምድር ተነሳ፣ ዓይኖቹም ተገልጠው ሳሉ አያዩም ነበረ። እየመሩም ወደ ደማስቆ አስገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ሰነበተ። በዚያም በደማስቆ ከተማ ከደቀ መዝሙርቱ ወገን ሐናንያ የሚባል አንድ ሰው ነበረ። ጌታም በራእይ ተገለጠለትና ሐናንያ ብሎ ጠራው። እርሱም አቤቱ ጌታዬ እነሆኛለሁ አለ። ጌታም ተነስና ቀጥተኛ ወደምትባለው መንገድ ሂድ፣ በይሁዳ ቤትም ጠርሴስ ከሚባል አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችም ተነሳን ተነሳና ሂድ፣ በአሕዛብና በነገሥታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየው። ያን ጊዜም ሐናንያ ሄዶ ወደ ቤትም ገባ። ወንድሜ ሳውል በመንገድ ስትመጣ የታየ ጌታችን ኢየሱስ ክርስቶስ ታይ ዘንድ የመንፈስ ቅዱስ ጸጋ ይሞላብህ ዘንድ ወደ አንተ ልኮኛልና አለው። ያን ጊዜም የሸረሪት ድር የመሰለ ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውም አየ። ተነስቶም ተጠመቀ፣ እህልም በልቶ በረታ። ከደቀ መዝሙርቱም ጋር በደማስቆ ጥቂት ቀን ሰነበተ። በዚያን ጊዜ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ ሰበከ አስተማረም። የሰሙትንም ሁሉ አደነቁ፣ እንዲህ አሉ፣ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ያሳድድ የነበረ ይህ አልነበረም? ወደዚህስ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? አጽናኝ መንፈስ ቅዱስ አደረበት። እውነተኛውን ሃይማኖትም ግልጽ አድርጎ አስተማረው። ለኦሪት ሕግ የሚቀና እንደነበረ እንዲህ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሰራት ሕገ ወንጌል ጽፎ ድርብ ቅንዓትን የሚቀና ሆነ። ከዚህ በኋላ በአገሮች ሁሉ ዞሮ ሰበከ፣ ጌታችን ስም ሰበከ፣ ድንቆችንና ተአምራትን አደረገ። ቁጥር የሌላቸው ብዙዎች አሕዛብን አሳመናቸው። ነገር ግን ብዙ ጊዜ በመገረፍ በመደብደብና በመታሰር ብዙ መከራ ደረሰበት። መከራውም ሁሉ ታግሶ በሁሉ ቦታ ዙሮ አስተማረ። በሐዋርያት ሥራ መጽሐፍ እንደ ተጻፈ የእግዚአብሔር ሥራ ሲሠራ ሲጾምና ሲጸልይ መንፈስ ቅዱስ እኔ እነርሱን ለመረጥሁለት ሥራ ሳውልንና ባርናባስን ለዩልኝ አላቸው። ከዚህ በኋላ
ጾመውና ጸልየው እጃቸውንም በራሳቸው ላይ ጭኖ ሾሟቸው። ከመንፈስ ቅዱስ ሹመው ወደ ሴሌውቂያ ወረዱ። በደሴቱም ሁሉ ሲዘዋወሩ አፍ ወደምትባል አገር ደረሱ። በዚያ ማሰተኛ ነቢይ የሆነ ስሙ በርያሱስ የሚባል አንድ ስራየኛ አይሁዳዊ ሰው አገኙ። እርሱም ሰርጊዮስ ጳውሎስ ከሚባል ብልህ ሰው ከሆነ አገረ ገዢ ዘንድ የነበረ ነው። የእግዚአብሔር ቃል ሊሰማ ወዶ በርናባስንና ሳውልን ጠራቸው። የስሙ ትርጓሜ እንዲህ ነበርና ኤልማስ የሚሉት ያ ስራየኛ ሰው ይከራከራቸው ነበረ። ገዢውንም ማመንን ሊከለክለው ወዶ ነበር። ጳውሎስ በተባለው ሳውል ላይ መንፈስ ቅዱስ መላበት። አተኩሮም ተመለከተው። ኃጢአትንና ክፋትን ሁሉ የተመላ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ፣ የቀናውን የእግዚአብሔርን መንገድ እያጣመምክ ተው ብትባል እምቢ አልህ። እነሆ አሁን የእግዚአብሔር እጅ በአንተ ላይ ተቃጥታለች፣ ትታወራለህ፣ እስከ ዕድሜ ልክህም ፀሐይን አታይም አለው። ወዲያውኑም ታወረ፣ ጨለማም ዋጠው። የሚመራውንም ፈለገ። አገረ ገዥም የሆነውን አይቶ ደነገጠ፣ በጌታችንም አመነ። ከዚህ በኋላ ሂደው ወደ ሊቃኦንያ፣ ከዚያም ወደ ልስጥራንና ደርቤን ከተማ ወደ አውራጃውም ሁሉ ገብተው አስተማሩ። በልስጥራን ከተማም ከእናቱ ማኅፀን ጀምሮ እግሩ ልምሾ የሆነ አንድ ሰው ነበረ። ተቀምጦ ይኖር ነበረ እንጂ ልምሾ ከሆነ ጀምሮ ቁሞ አልሄደም። ጳውሎስንም ሲያስተምር አደመጠው። ጳውሎስም ተመልክቶ ሃይማኖት እንዳለው እንደሚድንም ተረዳ። ድምፁንም ከፍ አድርጎ በጌታችን በኢየሱስ ክርስቶስ ስም ተነስና ቀጥ ብለህ ቁም አለው። ወዲያውኑም ተነስቶ ሄደ። አሕዛብም ጳውሎስ ያደረገውን አይተው በጌታችን አመኑ። እርሱም በዚያ ሳለ አይሁድ ከአንጾኪያ ከኢቆንያ መጥተው ልባቸውን እንዲያስጨክኑባቸው አሕዛብንም አባበሏቸው። ጳውሎስንም በድንጋይ ደበደቡት፣ ጎትተው ወደ ውጭም አወጡት። በማግስቱም ከበርናባስ ጋር ወደ ቤን ከተማ ሄዱ። በዚያችም ከተማ አስተማሩ። ብዙ አሕዛብን ወደ ሃይማኖት አስገቡ። ለቤተ ክርስቲያን ቀሳውስትን ሾሟቸው። ከዚያም ወደ መቄዶንያ አልፈው ሄዱ። ጋኔን ሟርት የሚሰራት አንዲት ልጅ አገኙ። ከምታገኘው ዋጋ ለጌቶች ብዙ ትሩፋትን ታስገባ ነበረ። እነዚህም ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትን መንገድ ያስተምሯቸው ብላ የጮች ከጳውሎስ ጋር ተከተለች። ብዙ ቀንም እንዲህ ታደርግ ነበር። ጳውሎስ አሳዘነችው። መለስ ብሎ መንፈስ ርኩስ በጌታ በኢየሱስ ክርስቶስም እንድትወጣ አዝዣሃለሁ አለው። ወዲያውንም ተዋት። ከዚህ በኋላ ሀለብ ከሚባል አገር ደረሰ። የጢሞቴዎስንም እናት ስሟ በድሮንያን ከሞት አስነሳት። በዚያም ያዙት። ለዚያች አገር ጣዖት ሊሰውት ወደው የሚነድ እሳት ውስጥ ጨመሩት። ስለ እነርሱም እየማለደ እጆቹን በመስቀል ምልክት አምሳል ዘረጋ። አሕዛብን በአዩት ጊዜ ስለዚህ ድንቅ ሥራ አደነቁ። ከእሳት መካከልም እንዲወጣ ማለዱት። ምንም ምንም ሳይነካም ወጣ። ሰገዱለትም። ክብር ይግባውና በጌታችንም አመኑ። የአገሩ ሹም አርስጦስም አመነ። ሰባቱ የጣዖት ካህናቶች ግን ሸሽተው ተሰወሩ። ቅዱስ ጳውሎስ በጭላት አምሳል የተቀረጸውን ምስል ጠራው። ምስሉም በአንበሳም ምሳሌ መጥቶ በምኩራቡ መካከል በጳውሎስ ፊት ቆመ። ቅዱስ ጳውሎስ የሚያመልኩ ካህናቶች ወዴት አሉ አለው። አንበሳውም ያሉበትን እስክነግርህ ድረስ ጌታዬ ጥቂት ታገሰኝ አለው። ካህናቱም ወደ ተሸሸጉበት ሄዶ አንዱን አንገቱን በአፉ ይዞ እየጎተተ አምጥቶ እንደ በድን በአደባባይ መካከል ጣለው። ሰባቱንም እንዲህ እያንዳንዱን እየጎተተ አመጣቸው። ሕዝቡም ሊገድሏቸው ወደዱ። ጳውሎስ ዛሬ በዚች ከተማ ማዳን እንጂ መግደል አይገባም አለ። ስለዚህ ከዚህ ሁሉንም አጠመቃቸው፣ ሃይማኖትንም አስተማራቸው። ያንንም አንበሳ የሆነ የጭላት ምስል አንበሳ ሆይ አትፍራ፣ ስለ አገለገልከኝ እስከምሻህ ድረስ ኑረህ
በበራ ይሁን አለው። ያን ጊዜ ወደ በራ ሄደ። ጳውሎስ ከዚያ ተነስቶ አካ ወደሚባል ከተማ ሄደ። ስቅንጥስ ከሚባል ደቀ መዝሙርም ጋራ ተገናኘ። አይሁድም ዜናውን ሰምተው ከአሕዛብ ጋራ ተሰበሰቡ። ይዘው ጭንቅ የሆነ ስቃይን አሰቃዩት። ዳግመኛም ሁለት በሮችን አመጡ። ከስክንጥስ ጋራ ማስረው በከተማው ጥጋጥግ በስለታማ ድንጋይ ላይ አስጎተቷቸው። ደማቸውም እንደ ውሃ ፈሰሰ። አጥንታቸውም እስከሚታይ ድረስ ስጋቸው ተቆራረጠ። ወደ ጌታም ጸለዩ። ያን ጊዜ በሮቹ ከሚነዳቸው ጋራ ድንጋይ ሆኑ። አሕዛቡ ባዩ ጊዜ ለመኮንኑ ነገሩት። እርሱም ተቆጣ። ወደ እርሱም እንዲያቀርቧቸውና በድንጋይ እንዲወግሯቸው አዘዘ። በቅዱስ ጳውሎስ ላይ እጅግ ተቆጥቶ አንተ የእስራኤል ሰው እንሆ አሰቃያሃለሁ አለው። በበሬ ቅርጽ የተሰሩ ሁለት የናስ ቀፎዎችንም ያመጡ ዘንድ አዘዘ። ዝፍት ሙጫና ድኝ አምጥተው በውጭ ቀላቅለው ሁለቱንም የናስ ቀፎዎች በውስጥ በውጭም ቀቧቸው። ሐዋርያትንም በውስጥ ጨምሮ በእሳት ምድጃ ውስጥ አስገቧቸው። ሶስት መዓልትና ሶስት ሌሊት እሳት አነደዱባቸው። መድኃኒታችን ክርስቶስ ከመላእክቶች ጋር መጣ። እሳቱንም ከዚያ ፈልሶ ወደ ከተማ ውስጥ ገብቶ የከተማውን ሰዎች ሁሉ እንዲከባቸው አደረገው። በተጨነቁ ጊዜ ጮኹ፣ አለቀሱ። መዳንን ከፈለጋችሁ ፈጥናችሁ በአደባባይ በአንድነት ተሰብሰቡ የሚል ቃል ከሰማይ ጠራቸው። ጳውሎስ ወደ በረሃ አሰናብቶ የነበረውን አነበሳ መጣ። ጳውሎስ በስሙ በሚያስተምርበት ክብር ይግባውና በጌታችን በኢየሱስ ክርስቶስ እመኑ እያለ ጮኸ። ከዚህ በኋላ ወደ እሳቱ ምድጃ ተመልሶ ጳውሎስንና ስክንጥስን ከእሳቱ ውስጥ ወጡ ውጡ ማላቸው። ያን ጊዜም የራሳቸውን ጠጉር እንኳ ሳይቀነብር ወጡ። በላያቸው ላይ የቃጠሎ ሽታም የለም። ይህን ድንቅ ሥራ አይተው በጌታችን በናዝሬቱ በኢየሱስ ክርስቶስ እናምናለን እያሉ ጮኹ። ከዚህ በኋላ በአብ በወልድ በመንፈስ ቅዱስም አጠመቋቸው። ስክንጥስንም ቅስናን ሹሞላቸው። ከዚህ በኋላ ከሐዋርያው ፊልጶስ ጋር ወደ ሁለት አገሮች በአንድነት ሄዱ። ከዚህ በጌታችን ስም ሰበኩ። የአገሩ አለቆች ያዟቸው፣ እጆቻቸውን እግሮቻቸውን አሰሯቸው። በአንገቶቻቸው የብረት ሰንሰለቶችን አስገቡ። ራሶቻቸውን የሚሸፍን የብረት ቆብን ሰሩላቸው። ዳግመኛም በእጅና በመሐል እጅ በጣቶቻቸው ምሳሌ ሰርተው በእጆቻቸውና በክንዶቻቸው በእያንዳንዳቸው የብረት እጅ ጨመሩ። ከብረቶችም ጋር ቸነከሯቸው። ሁለተኛም እስከ አንገት የሚደርስ በትከሻ አምሳል ሰሩ። በፊትና በኋላም ቸነከሯቸው። ደግሞ መላ አካላቸውን የሚከብና ከአካላቸው ምንም እንዳይታይ የሚሸፍን የብረት ሰሌዳ ሰሩ። ከወገባቸውም ጋር ቸነከሩት። ችንካሮቹንም ተረከዛቸውን ነድለው ወደ ጭኖቻቸው እስከሚደርስና እስከ አቆሰሏቸው ድረስ የብረት ጫማ ሰርተው እግሮቻቸውም ቸነከሩ። ደግሞ በመሸፈኛ አምሳል የብረት አሰናፊል ሰሩ። ቀማሚዎችንም መጡ። አንድ መክሊት የሚመዝን እርሳስንም አመጡ። ታላቅ የብረት ጋንንም 7 ሊጥር የሰሊጥ ቅባትን አመጡ። ስቡንንና አደሮን ማሩን የእሳቱን ኃይል አብዝቶ የሚያነደውን ቅመሙን ከሙጫውና ከድኙ ጋር ቀላቀሉ። ከዋርካና ከቁልቋል ከቅንጭብም ደም 7 ሊጥር አንድ የወይን አረግንና ቅባት ያላቸውን እንጨቶችን ሁሉ አመጡ። በጋን ውስጥ ያበሰሉትንና ያሟሙትንም ልዩ ልዩ ቅመማ ቅመም አምጥተው ከስጋቸው ጋር እስከሚጣበቅ በቅዱሳን ሐዋርያት ስጋ ላይ ባሉት ሰሌዳዎች ውስጥ ጨመሩት። ከእግራቸው እስከ ራሳቸው ከፍ ከፍ እስከሚል ድረስ በእሳት ያቀለጡትን ያንን እርሳስ ጨመሩ። እርዝመቱ 15 ክንድ በሆነ ወፍራም የጥድ ምሰሶ ላይም አቆሟቸውና ከበታቸውን ፍሬ በሌለው በወይን ሐረግና በተልባ እሳቱን አቀጣጥለው አነደዱ። የእሳቱ ነበልባልም ከስጋቸው በላይ ከፍ ከፍ አለ።
ሐዋርያት ግን ወደ እግዚአብሔር ይጸልዩ ነበር። ከመኳንንቱም በአንዱ ልብ ረህራሄን አሳደረና እንዲፈቷቸው አዞ ፈቷቸው። በፈቷቸውና ሰሌዳውን ከስጋቸው ላይ ባስወገዱ ጊዜ ቆዳቸው ገፈፈና ከብረቱ ሰሌዳዎች ጋር ወጣ። ብዙ ደምም ከስጋቸው ፈሰሰ። ሰይጣንም በከተማው ውስጥ ሰዎች ልብ አደረና ሐዋርያት ወደ እሳት ውስጥ መለሷቸው። ያን ጊዜ ጌታችን ወርዶ የእሳቱን ነበልባል አጠፋው። ዝናምንም የተመላች ብርት ደመናም መጥታ ቅዱሳን ሐዋርያትን ከበበቻቸው። በዚያች አገር አንድ ጊዜ በድንጋይ በመውገር አንድ ጊዜም በፍላጻ በመነደፍ ብዙ ተሰቃዩ። ከዚህ በኋላ ሙታንን በአነሱ ጊዜ የከተማው ሰዎች ሁሉ አመኑ፣ አጠመቋቸውም። ቤተ ክርስቲያንም ሰሩላቸው፣ ካህናትን ሾሙላቸው። በቀናች ሃይማኖትን እስቲጸኑ አስተማሯቸው። ከዚያም ወጥተው ጌታችን ወደ አዘዛቸው ወደ ሌላ አገር ሄዱ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ለጳውሎስ ተገለጸለትና የመረጥኩ ጳውሎስ ሆይ ሰላም ላንተ ይሁን። መታሰቢያን የሚያደርገውን በስምህ ቤተ ክርስቲያን የሚሰራውንና በውስጧም የሚጸልየውን ስለትንና መባአን የሚሰጠውን መታሰቢያንም ቀን ለድሆችም የሚመጸውተውን ሁሉ ከአንተ ጋር በመንግሥተ ሰማያት አኖራቸዋለሁ አለው። በስምህ የታነጹትንን አብያተ ክርስቲያናትን መልእክቶችንም እንዲጠብቋቸው አደርጋቸዋለሁ። ብዙ ቃል ኪዳን ሰጠው። በመለኮታዊ አፉን ሳመውና ከእርሱ ዘንድ ወደ ሰማይ በክብር አረገ። ከዚህ በኋላ እልዋሪቆን ወደምትባል ታላቅ አገር እስከሚደርስ በብዙ አገሮች ውስጥ ተመላለሰ። በዚያም የብርሃን እናት እመቤታችን ቅድስት ድንግል ማርያም ተገለጸችለት፣ አረጋጋቸው፣ ረዳቸውም። በመጋቢት 29 እንደ ጻፍነው የአገሩን ሰዎች እንዲያጠምቃቸውና እንዲያስተምራቸውም አዘዛቸው። ከዚህ በኋላ ወደ ሮሜ ከተማ ገብቶ በውስጧ ሰበከ። በስብከቱም ብዙ ሰዎችን አምነው የክርስትናን ጥምቀትን አጠመቃቸው። የመጽሐፍትንና የታወቁ 14 መልእክቶችን ጻፈ። የመጀመሪያው መልእክቱ ለሮሜ የተጻፈችው ናት። መልካም ሩጫውንም ከፈጸመ በኋላ ንጉሥ ኔሮን ይዞ ጽኑ ስቃይን አሰቃየው። ራሱንም በሰይፍ እንዲቆርጡት ለሰያፊ ሰጠው። ከሰያፊው ጋር አልፎ ሲሄድ ከንጉሡ ኔሮን ዘመዶች ወገን የሆነች አንዲት ብላቴና አገኘችው። እርሷም ክብር ይግባውና በጌታችን ያመነች ነበረች። ስለ እርሷ ለቀሰች። እርሱ ግን መጎናጸፊያሽን ስጭኝና እኔም ዛሬ እመልስልሻለሁ አላት። እርሷም መጎናጸፊያዋን ሰጠችውና ራስ ወደ ሚቆረጥበት ቦታ ሄደ። ለሰያፊውም ራሱን ባዘነበለ ጊዜ በመጎናጸፊያዋ ፊቱን ሸፈነ። ሰያፊውም የቅዱስ ጳውሎስን ራስ ቆርጦ በዚያች ብላቴና መጎናጸፊያ እንደተሸፈነ ጣለው። ሰያፊውም ጳውሎስን እንደገደለው ለንጉሥ ሊነግረው በተመለሰ ጊዜ ያች ብላቴና አገኘችው። ያ ጳውሎስ ወዴት አላለችው። ራስ በሚቆረጥበት ቦታ ወድቋል፣ ራሱም በመጎናጸፊያሽ ተሸፍኗል አላት። እርሷም እንዲህ ብላ መለሰችለት፣ ዋሽተሃል። እነሆ ጴጥሮስና ጳውሎስ በእኔ ዘንድ አልፈው ሄዱ። እነርሱም የመንግሥት ልብሶችን ለብሰዋል። በራሳቸውም ላይ በእንቁ የተጌጡ ዓይንን የሚዘበዝቡ አክሊላትን አድርገዋል። መጎናጸፊያዋንም ሰጡኝ። እርሷም እነኋት ተመልካት ብላ ለዚያ ሰያፊ አሳየችው። ከእርሱ ጋር ለነበሩት አሳየቻቸው። አይተውም አደነቁ። ስለዚህ ክብር ይግባውና በጌታ በኢየሱስ ክርስቶስ አመኑ። የዚህ ሐዋርያ ጳውሎስ ታምራቶች ቁጥር የሌላቸው እጅግ የበዙ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱም ከርዕሰ ሊቃነ ጳጳሳት ከአባ ማትያስ ከሁሉም ሊቃነ ጳጳሳት እና የቅድስት የሐዋርያት ቤተ ክርስቲያን ልጆች ከሆንን እንዲሁም ከማኅበረ የቅዱሳን ዝክር ቤተሰቦች ጋራ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ያላሰት በዚችም ቀን የሰባ ሁለት አርድእት መታሰቢያቸው ነው። በጋዛ አገር ሰማዕት የሆነው
ይስሐቅና የደብረ አሳ ጻድቃን መታሰቢያቸው ነው። በረከታቸው ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን። ያላሰት በዚች ቀን የመላእክት አለቃ የሳቆኤል የበዓሉ መታሰቢያ ነው። አማላጅነቱ ከኔና ከናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ በእውነት ለዘላለም ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን። ሁላችንም በእያለንበት ይጠብቀን፣ ከቅዱሳኑ በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ጥያቄ አጣው በመንገድ በስደት ዓለም ያሉትን ህሙማኑን ሁሉ በቅዱሳኑ ስም ይፈውስልን። ለታሰሩትም ታስረው በኢትዮጵያ፣ ታስረው በሳውዲ አረቢያ፣ በተለያየ ዓለማት ያሉትን ሁሉ እግዚአብሔር ያስፈታልን። ማህበራችን ይጠብቅልን። በል አቡነ ዘበሰማያት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለተነ ሀበነ ዮም ንህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ ምንሱት አላ ድኅነነ ወባልሐነ እምኩሉ ኩስ መዛከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ብሔር ጸባዖት ሰላም ለኪ ብሬክት አንቲ ኢማነስት ወብሬክ ፍሬ ከርስኪ ተፈሲ ሰይት ኦ መለተ ጸጋ እግዚአብሔር ምስለኪ ሰአሊዮ ጽሊ አፍቁር ወልድኪ ኢየሱስ ክርስቶስ ከመእስራኤልን አጣን አሜን። ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመ ለሉ እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁ የክርስቶስ ቤተሰቦች፣ ስለ እግዚአብሔር ድንቅ ስራ መመስከር ለምትፈልጉ ሁላችሁም በዚሁ አጋጣሚ ስልክ ቁጥሬን አስቀምጠላችኋለሁ፣ እንድትልኩልኝ በትህትና ጠይቃችኋለሁ። ቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ ሼር፣ ላይክ፣ ኮመንት በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይቺ መጽሐፍ በክብር በፍጹም ምስጋናና በማኅሌትና ካህናት፣ ዲያቆናት፣ ሕዝብና አሕዛብ፣ ሴቶች፣ ወንዶች፣ ሽማግሌዎችና ሕፃናት፣ ድባብ ቢኖር በድባብ ሆኖ ባይኖር የቀጭን ልብስ ደግሞ ሰቀላዎችን ድንኳኖችን ሰርተው ተሰብስበው ያንበቧት። ሁሉም ይህን ደስታና አለይታ በህሊና ንቃት በንቃተ ህሊና ባለመወላወል በፍቅር ወዲያና ወዲህ ደግሞ ባለማመንታት ይስሙት። በአባታችን አቡነ ገብረ መንፈስ ቅዱስ አማላጅነት ላመነ ይህ የሕይወትን የበቁዓት የድነትን መጽሐፍ ነውና እግዚአብሔር ከአባታችን ከአቡነ ገብረ መንፈስ ቅዱስ በረከት ለሁላችን የክርስቲያን ወገኖች ሁሉ ያድነ ለዘላለሙ አሚን። አባታችን ለአባ ዮሐንስ የአንድ ኃጢአተኛ ቄስን በደልን ደግሞ እንደነገሩት አንድ ቀንም የመንፈስ ቅዱስን ነገር ሲናገሩ አባታችን ለገዳማዊ ቄስ እገሌን ተመልከት አለው። የቅዱስ ቁርባን ሥርዓትን ለመፈጸም ገብቶ የእግዚአብሔር መልአክ ከቤተ መቅደስ ውጭ ከሰቀለው ምሰሶ ጋር ደግሞ ሥርዓተ ቁርባንን ደግሞ እስከሚፈጽም ድረስ የሚነካው ሆኖ ስለተገኘ የፍጥኝ ደግሞ አስረውት ደግሞ ነበረ። አባ ዮሐንስ የአባታችን የገብረ መንፈስ ቅዱስን ትምህርት በሰማ ጊዜ ፈርቶ ተንቀጠቀጠ። በቤተ መቅደስ ያሰሩት የዚህ ሰው በደሉ ምንድን ነው አለው። አባታችን ገብረ መንፈስ ቅዱስም በደሉ ለምን ትመረምራለህ አለው። ዳግመኛም ሥርዓተ ቁርባን ከፈጸመ በኋላ እንደሚፈታ ከቤተ መቅደስም ወጥቶ ከሰው ጋር እንደሚኖር ነገረው። ገዳማዊ ዮሐንስ ለአባታችን ለመግባት የሚያስችላቸው ስራ ደግሞ ሁሉ ካህናት እንደዚህ ገዳማዊ ዮሐንስ ለአባታችን ለመግባት በማያስችላቸው ስራ ሁሉ ካህናት እንደዚህ ይታሰራሉና አለ። አባታችን ገብረ መንፈስ ቅዱስም ንጹሕ ሳይሆንና ሃይማኖት ሳይኖረው ቅዱስ ሥጋውን ሊዳስስ ለደፈረ ሰው በእግዚአብሔር አድሎ ወይም ደግሞ ማዳላት አለን አለው። ምናልባት ቢገባም እንደዚህ መላእክት ቅዳሴ እስኪፈጸም ድረስ ከምሰሶ ጋር ደግሞ የኋሊት ያስሩታል። ሊቀድስ የሚገባም ወይም የሚቻለው ይገባል አለው። መንፈስ ቅዱስ ከመሰዋ አይርቅም አለው። የአባታችን የገብረ መንፈስ ቅዱስ ነገር በሰማ ጊዜ
አባ ዮሐንስ ያባታችን ነገር ደሞ ኡነት መሆኑን ደሞ ለመረዳት በዚህ ቤተ ክርስቲያን ደሞ ለመቀደስ የገባ ማን ነው? ይቺ ሳምንትስ ተራው የማን ነው? ሲል ደሞ መልእክተኞችን ላከ። ሁሉም በአንድ ድምጽ ቄስ ገሌ ስርዓተ ቁርባን ፈጽሟል አሉት። ያ መልእክተኛም ዳግመኛ ቄሱን መረመረው። ቄሱም የሆነውን ሁሉ ነገረው። ያ መልእክተኛ የቄሱን ነገር ሰምቶ ወደ አባ ዮሐንስ ሄደና ነገረው። ሰምቶም እጅግ አደነቀ። የአባታችን ገብረ መንፈስ ቅዱስ ነገሩ እውነት ሆኗልና ቦታውም ቅርብ አልነበረም። አባታችን በመንፈስ ቅዱስ በመንፈሳዊ ራእይ ደግሞ ድብቅ ኃጢያቱን ያውቀበት ቄስ ካለበት ቦታ የራቀ ነው እንጂ ይህን ደግሞ የሚያስፈራ የሚያንቀጠቀጥ ነገር ንጹሃን ባልሆኑ ካህናት እዳ እንዳለባቸው ያየው በሕይወቱ በምድር ላይ ሳለ ነውና አንደኛ ቆሮንቶስ 11 ካህኑ በአንደበቱ ቅዱስ ሥጋውን ክቡር ደሙን ለቅዱሳን ይገባል ይላል። ራሱ መንፈስ ቅዱስን ሳይቀበል እንዴት ሌላውን ይቀድሳል? ጌታችን ስለ ሐዋርያቱ እነርሱ በእውነት የተቀደሱ ይሆኑ ዘንድ ስለ እነሱ እኔ ራሴን ደግሞ እቀድሳለሁ እንዳለ ሐዋርያት ለራሳቸው መንፈስ ቅዱስ ከእርሱ ሳይቀበሉ እንዴት እግዚአብሔርን ይቀድሳሉ? የዚህ ቃል ትርጉም እኔ ራሴን እቀድሳለሁ የክርስቶስን ሥጋውን ደሙን በሚሆን በቁርባኑ ህብስትና በወይኑ እንደዚሁ ደግሞ ይተረጉማል። ካህኑ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋና ደም ደግሞ ያደረገው በሚልበት ጊዜ እውነት ነው። ካህኑ እንዳዘዘ ይሆናል። ቅዱስ ጴጥሮስ በመልእክቱ አሁን የጠራችሁ ቅዱስ እንደሆነ እናንተም በሥጋችሁ ሁሉ ቅዱሳን ሁሉ ሁኑ፣ እኔ ቅዱስ ነኝ፣ ቅዱሳን ሁኑ የሚል ጽሑፍ አለና ለእያንዳንዱ በየሥራው ፊት ሳያንስ በእውነት የሚፈርድ አብን የምትጠሩት ከሆነ በሕይወታችሁ ዘመን ሁሉ እየፈራችሁ በእምነታችሁ ጸንታችሁ ኑሩ። ካህን ሆይ የሚያቃጥል እሳት መለኮትን በእጅ ትዳስስ ዘንድ ለአንተ ለምን ተገባ? ራስህን ከኃጢአት ሳታነጻ የመለኮት ፍላጻ እንዴት መያዝ ቻልክ? ሰው በራት ወይም ደግሞ በምግብ ጊዜ ሳይታጠብ እጁን በወጨት ደግሞ ማስገባት ያስቀድማልን? ምግቡ በተፈጸመ ጊዜ መታጠቡን ያስከትላልን? የረከሰና የሚያጸይፍ ራሱን ያላነጻ ይህ ሰው ምን ይሉታል? እርሱ እንደ ከልብ ይሆናል፣ በእርያም ይመስሉታል እንጂ። እናንተ ካህናቶች አስቀድማችሁ ራሳችሁን አንጹ፣ ከዚህ በኋላ ሥጋ መለኮትን ወደ መሥዋዕት ተመለሱ። ጌታ በወንጌል እንደተናገረ እናንተ ግብዝ አስቀድመ ከዓይንህ ምሰሶ አውጣ፣ ከዚህ በኋላ ደግሞ ባልንጀራህን ወይን ያለውን ጉድፍ ደግሞ በወንድም ያለውን ጉድፍ ለማውጣት ትችላለህ አለው። እጅና እግርን ደግሞ ፊትህን በውጭ ያለ ሥጋዊ ውሃ ደግሞ የሚያነጻው ነውርና እድፍ ማንጻት ብቻ አይጠቅምም፣ ውስጣዊ ህሊናን ከኃጢአት ሁሉ ማንጻት ይበልጣል እንጂ። ጥራጊውን ደግሞ ከውስጡ እንደሚጠርጉለትና ያማረውንም ንጣፍ ደግሞ እንደሚያነጥፉለት እንደ ንጉሥ ቤት ንጉሡ በገባ ጊዜ ደግሞ ይደሰታል። ከእርሱ ጋር ያሉትንም በክብር እንደ እርሱ ሆነው ደስ ይላቸዋል። እንዲህ እናንተ ካህናቶች በአካሄዳችሁ ሁሉ የተዘጋጃችሁ ሁኑ፣ አስተዋዮች ሁኑ። ነቢይ እንደተናገረ እግዚአብሔር እንዳይቆጣ ጥበብን ያዟት፣ ከእውነት መንገድ እንዳትጠፉ። የተናገረው እውነት ነው። ካህን ሆይ ጥበብን አጽንተህ ያዝ፣ ጌታ በአንተ ላይ እንዳይቆጣብህ። የነደደ እሳት እያየህ ያለ ጥበብ እጅህን ወደ እርሱ አታስገባ እንዳያቃጥልህ። ሴት ከመዝያት ጋር ምድጃ እንደምትሰራ በውስጡም ደግሞ እሳትን ታነዳለች፣ በጉጠት መያዣም ትቆሰቁሰዋለች። ህብስቱንም ጋግራ አከንባሎ ደግሞ ትከድነዋለች። በበሰለ ጊዜ ተዋጠዋለች፣ የሚገባውን ሰጠዋለች፣ የጣፈጠም ይሆናል። ሽታውም ወይም ደግሞ መዓዛው ከሩቅ ያውዳል። በጥበብ
ሰርተዋለችና እንዲሁ እናንተ ጥበብን ተማሩ የመለኮት እሳትን ተዳሰሱ ዘንድ እንደ ምድራዊ እሳት አይምሰላችሁ የሚያቃጥል እሳት ነው እንጂ ወንድሜ ሆይ እወቅ ተረዳ ፈጣሪ በአንተ ላይ እንዳይቆጣ ከነድንኳኖቻቸው እንደወጣቻቸው እንደ ዳታንና እንደ አቤሮን ደፍራችሁ አትንኩ የቃሬን ልጆች ከመስሩ ድንኳን የወጣች እሳት ደሞ አቃጠለቻቸው በመቃጠላቸው ጥናዎቻቸውም ተቀደሱ ካህን ሆይ አስተውሉ የሚያቃጥል እሳትን እንዳትዳሰሱ ከእናንተ አስቀድሞ ለዋያን እንደበላችሁ እንዳይበላችሁ ዳግመኛም ራሳችሁን ስታነጹ የመለኮት እሳትን እንዳትዳሰሱ በደፍረት ያገኛቸው መቅሰፍትን አስተውሉ አምላካችን የሚያቃጥል እሳት ነውና እግዚአብሔርን የምትረሱ ሁላችሁ ይህንን ደግሞ አስተውሉ ከእውነት ጎዳና የሚጠፋ ሐሰተኞች ነፍስ ገዳዮች ሊቦች ባልንጀራቸው ላይ ደግሞ በደልን የሚያደርጉ በህይወት ሳሉ ንስሐን የማያውቁ ሴሰኞች ስራቸው እንደዚህ የሆኑ ሁሉ አይቀርቡ ፍዳ እንዳያገኛቸው በእጁ ቅዱስ ስጋውን እንዳይዳሰስ ጣቶቹንም ደግሞ ወደ ክብር ደግሞ እንዳይነካ ካህኑ ሲያስሩት አባታችን ገብረ መንፈስ ቅዱስ እንደተመለከተ ደግ ካህን የክነትን ተግባር በንጽህና ያቀረበ ነው የመቅሰፍት ብድራት ወይም ፍዳም ለካህናቱ ብቻ የሚሆን አይደለም የክርስቶስ ስጋና ደም ለሚቀበል ነፍስና ስጋውንም ላላነጻ ሁሉ ነው እንጂ ሐዋርያው ቅዱስ ጳውሎስ እንደተናገረ አሁንም ሳይገባው ይህንን ብስት የበላ ይህንን ጽዋ የጠጣ ስለ ጌታችን ስጋ ይፈረድበታል ስለዚህ ሰው ራሱን መርምሮ ሰውነቱን ከኃጢአት አንጽቶ ከዚህ ብስት ይብላ ከዚህም ጽዋ ይጠጣ ሳይገባው ይህን ብስት የበላ ይህን ጽዋ ይጠጣ ፍርዱንና መቅሰፍቱን ለራሱ ይበላልና የጌታ ስጋ መሆኑን ደግሞ ካላወቀ ሰውነቱ ንጹህ ካልሆነ ቁርባንን መቀበል ለማንጻት አልተሰራም ወይም ለመቀደስ ለመከበር ነው እንጂ በደፍረት የተቀበለው ሰው ግን አይቀደስም አይከበርም ከወንጌል ምሳሌ ፈልግ ታገኛለህ ስለ አስያዘው ስለ ይሁዳ ለደቀ መዝሙርቱም ከእናንተ አንዱ ያስይዘኛል አላቸው እርስ በርሳቸው ደግሞ መምህር እኔ ነኝ እኔ ነኝ ተባባሉ እርሱ ምን ይቁራሽ አጣቅሽ የምሰጠው እርሱ ያስይዘኛል አላቸው ከዚህ በኋላ በከበሩ እጆቹ የፈተተው ነገር ግን የይሁዳ ልብ ንጹህ አልነበረም የጌታን ኢየሱስ ክርስቶስ ደቀ መዝሙር የሚያነጻ ቁርባን በመቀበሉ እንዳልጠቀመው እንዲሁ ለብስጩ ሰው ቅዱስ ቁርባንን በካህን እጅ መቀበል አይጠቅመውም ጌታችን ለአባታችን ለገብረ መንፈስ ቅዱስ የታላቅ ምስጢር ሥርዓትን እንደዚህ አድርጎ ደግሞ አሳየው የማይገባው ሰው እንዳይዳሰሰውና እንዳይቀበለው ራሱን በንስሐ ማንጻት አስቀድም ብድራቱን ያገኛልና የተመሰገነ አባታችን ገብረ መንፈስ ቅዱስ እንደተናገረ ኃጢአት ሰርቶ በደሉን ለካህን የተናዘዘ ሰው ቢኖር ያን ጊዜ እንዳልበደለ ሰው ንጹህ ይሆናልና መንፈስ ቅዱስ ባደረበት በዚህ ሰው ንጽህናን ገንዘብ አድርጎ ወደ እርሷ ደግሞ በመጣ ጊዜ ቤተክርስቲያን በመሽሯ ክርስቲያን እንደምትደርስ ደግሞ ከእርሷ ደግሞ ትደሰታለች የጻድቁ ያባታችን ያቡነ ገብረ መንፈስ ቅዱስ በረከት በእኔና በእናንተ በሁላችን በዚህ በክርስቲያን ላይ ጸንቶ ለዘላለም ይኑር ያ ለዘላለም እንዴም ብለን ቅዱስ ልጅ እንዳስተማረን አባታችን ነው ብለን ስምን ጠራለን አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር ይበለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላእክቱ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር ናት ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰሪን ዘንድ ለዘላለሙ አሜን ተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች
በሐዋርያው በቅዱስ ጴጥሮስና በቅዱስ ጳውሎስ እንዲሁም በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ስም ይህን ያመታዊ ክብረ በዓል ለሁሉም ምእመናን ክርስቲያን በቴሌግራም ግሩፕ፣ በዋትሳፕ ግሩፕ፣ በፌስቡክ ድህረ ገጽ፣ በሜሴንጀር፣ በሁሉም በምታውቁት የሶሻል ሚዲያ ሁሉ ድህረ ገጻችሁ በመጠቀም ለምእመናን እንድታደርሱልን በክርስቶስ ፍቅር እንጠይቃችኋለን። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ የጽድቅ ፍሬ አፍርቷል በኢትዮጵያ የጻድቅ ሰው ጸሎት ስለሆነ ብርቱ ታምር ይፈጸማል ሁልጊዜ በቤቱ በዓለሙ ናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ ኑና ወደ ደጁ ቃል ኪዳኑን እዩ ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ የጽድቅ ፍሬ አፍርቷል በኢትዮጵያ እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘው ነው። ሁሌም ሲጾሙ ከር ነው። ለዚህ ነው እየተመገቡ ነው ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ አረፍ በሉ። እጅግ አድርጌ የማሳሰብ ወዶ ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዚህ ቁጥር መላክ ለምትፈልጉ እንደዚሁም የዚህ ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔፓል፣ በፔፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።